በጦርነት ወቅት ህብረተሰቡ ትክክለኛ መረጃን ከትክክለኛ የመረጃ ምንጭ ብቻ በመስማት ከጭንቀትና ከፍርሃት ነፃ መሆን እንዳለበት የስነ ልቦና ባለሙያ ተናግረዋል። ህብረተሰቡ በወሬ ሳይረበሽ ወታደራዊ ስልጠናዎችን በመውሰድ ሀገሩን ሊጠብቅ እንደሚገባ ደግሞ የአማራ ክልል ሰላምና የህዝብ ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ አሳስበዋል። የህዝብ አለም ጌታነህ ናት ዝርዝሩን ያዘጋጀችው። በኢትዮጵያ ባለፉት 27ና ከዛ በላይ ለሚሆኑ ዓመታት በሰዎች ላይ ሊፈጸሙ ይችላሉ ተብለው ከሚገመቱት በላይ የሆነ ግፍና በደል ተፈጽሟል። ሰዎች ብሔራቸው እየተለየ ተጨፍጭፈዋል። ማንነታቸው እየተመረጠ ከቃላት በላይ የሆነ ሰቆቃ ደርሶባቸዋል። ስልጣን ላይ የነበረውን ከፋፋይ አስተዳደር አምርሮ በመጥላትም ገሚሱ ከሀገር ለመውጣት ሲሞክር የውቅያኖስና የበረሃ ሲሳይ ሆኖ ቀርቷል። አብዛኛውም ህልሙ መክኗል። ይህ ግፈኛ አስተዳደር ከስልጣን ተነሳ። እድሜ ልኩን ስልጣን ላይ ቆያለሁ ብሎ አስቦ የነበረው የሴረኞች ስብስብ ተገፍቻለሁ በሚል ጠቅልሎ ወደ መጣበት ህዝብ ተመልሶ ገባ። አይጥ ለሞቷ እንዲሉ የተከበረውን የሀገር መከላከያ ሰራዊት ከጀርባው በመውጋት ታሪክ ይቅር የማይለውን የባንዳነት ጥግ ምን እንደሚመስል ለዓለም ህዝብ አሳይቷል። ይህ ጸረ ህዝብ ቡድን አሁን ላይ በተለይም በአማራው ህዝብ ላይ ያላወራረድኩት ሂሳብ አለ በሚል የጦርነት ነጋሪት በህዝቡ ላይ አውጇል። ህዝቡም ከሀገር መከላከያ ሰራዊት ከአማራ ልዩ ኃይል ሚሊሻና ፋኖ ጋር በመሆን ይህንን ሴረኛና አሸባሪ ቡድን እየደመሰሱ ወደ ናፈቀው ሲኦል እየሸኙ ይገኛሉ። መምጫው ብዙ የሆነው ይህ አሸባሪ ቡድን በምን መልኩ ጥቃት ሊያደርስ እንደሚችል አይታወቅም። ለዚህም ህብረተሰቡ በተደራጀና በተጠናከረ መንገድ አካባቢውን ሊጠብቅ እንደሚገባ የባህር ዳር ከተማ ነዋሪዎች አሳስበዋል። አካባቢያችን መጠበቅ የሁላችንም ኃላፊነት ነው፣ የዜግነት ኃላፊነታችን ነው። ሁሉም ሰው፣ ሁሉም ወጣት፣ ሁሉም ማህበረሰብ፣ ትልቅ ህፃን፣ ወጣት፣ ሽማግሌ ሳይል አካባቢውን የመጠበቅ ኃላፊነት አለበት። አንድ ወር ደሞዜን እየሰጠው ነው። እስከ መጨረሻው ድረስ ይህን ራሴን እስከ መዝመት ድረስም ልደርስ እችላለሁ። ከዛ ውጭ ደግሞ ባለኝ ነገር በገንዘብ የሚሆን በሀሳብ የሚሆን ድጋፍ አደርጋለሁ። አሽከርካሪ ነኝ። የሚሳፈሩትንም በተለያየ መልኩ እከታተላለሁ፣ አያለሁ። የተለየ ሰው ካለም ወደሚመለከተው ክፍል ለማቅረብ የራሴ የሆነ ዝግጅት አለኝ። በተለያየ መልኩም ደግሞ ለማንኛውም ነገር ዝግጁ ሆኜ እየተንቀሳቀሱ ነው ያሉት። እንዲህ አይነት የጦርነት ወቅት ላይ ህብረተሰቡ ትክክለኛ መረጃን ከትክክለኛ የወሬ ምንጭ ብቻ በማግኘት ከፍርሃትና ጭንቀት መውጣት አለበት ሲሉ በባህር ዳር ዩኒቨርሲቲ የስነ ልቦና መምህሩ መሰረት አያሌው መክረዋል። መጠራጠር ግን ጥርጣሬውን በመረጃ የሚደግፍ ምክንያታዊ የሆነ አካሄድ መሄድ ያለበት ማህበረሰብ መፍጠር በዚህ ወቅት ላይ በጣም አስፈላጊ ነው። ይህ ከሆነ ምክንያታዊ የሆነ የተረጋጋ ነገር ግን ነቅቶ አካባቢ የሚጠብቅ በመጠራጠር ከሆነ ላልተፈለገ መረጃ ጆሮ ማይሰጥ የማያስተጋባ ከሆነ መረጃዎችን የሚያጣራ ከሆነ ማህበረሰቡ የመረጋጋት እድሉ ከፍተኛ ነው። በአሸባሪነት የተፈረጀው ይህ ኃይል የሽብር ተግባሩን ቢያከናውን የሚጠበቅ ነውና ህብረተሰቡ ቡድኑ የሚነዛውን ወሬ እንደ መልካም እድል ሊጠቀምበት ይገባልም ነው ያሉት የስነ ልቦና መምህሩ። ይህ የአሸባሪ ግሩፕ እዚህ ደርሻለሁ፣ እዚያ ደርሻለሁ፣ አዲስ አበባ ልገባ ነው፣ እኔ ማስተዳደራችሁ፣ እኔ እንዲህ ማድረጋችሁ ብሎ መረጃ እንዳይለቅ እንጠብቅ ነበር ወይ? ስለዚህ ለእኔ ይሄ ወሬ መነዛቱ የሚያሸብር ነው ብዬ አላስብም። እንደውም አንዳንድ ጊዜ በጥሩ ጎኑ አየዋለሁ፣ በአዎንታዊ ጎኑ ነው። ተጠንቀቁ፣ ተዘጋጁ፣ ራሳችሁን አዘጋጁ የሚል እንደውም የሚያደላ ለውጊያ የሚያነሳሳ ተጠንቀቁ፣ እርምጃ ውሰዱብን የሚል ለማህበረሰቡ እየቀሰቀሰ ያለ አንቄ ደወል ነው። ህብረተሰቡ ወታደራዊ ስልጠና እንዲያገኝና በተለያዩ አደረጃጀቶች ገብቶ ሀገሩንና ወገኑን እንዲጠብቅ በመንግስት በኩል ስራዎች እየተሰሩ ነው ያሉት በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የሰላምና የህዝብ ደህንነት ጉዳዮች ኃላፊ ዶክተር ሰማ ጥሩነህ ናቸው። ይሄን የጠላት እንቅስቃሴና ፍላጎት ለመግታት ህብረተሰቡ በቀየው በተደራጀ መንገድ ጸጉረ ለውጦችን መከታተል፣ አካባቢውን በንቃት መጠበቅ እንዲችል ተደራጅቶ ይሄን ማድረግ እንዲችል የጸጥታ ተቋሞች በየቀበሌ ያሉ የጸጥታ ተቋሞች ይህን የመሪነት ሚና እንዲጫወቱ ህብረተሰቡን አደራጅተው የራሳቸውን ሚና እንዲወጡ ስልጠና ሲሰጥ ቆይቷል። አካባቢ ወጣቶችም
በተበተነ ሳይሆን በተደራጀ መንገድ የጥላትን ፍላጎት መመከር የሚያስችል አደረጃ እንዲኖራቸው ለማድረግ ሰፊ ስራዎች በሁሉም አካባቢዎች አሁን ጥላት ባለባቸው አካባቢዎች ብቻ ሳይሆን ጥላት በሌለባቸው አካባቢዎችም ጭምር ሲሰራ ቆይቷል። ከህብረተሰቡ ሁለት ነገሮች ይጠበቃል ያሉት ዶክተር ሰማ የሚችል ይህንን አሸባሪ ኃይል ተፋልመው ለመደምሰስ በግንባር መሰለፍ ካልሆነም አካባቢውን በንቃት መጠበቅ አለበት ብለዋል። ህብረተሰቡ ሁለት ነገር ማድረግ አለበት። አንድ፣ ጥላት ባለበት አካባቢ አቅሙ የፈቀደው የህብረተሰብ ክፍል የክልላችን የህብረተሰብ ክፍል ጠላት ባለበት አካባቢ ሆኖ ሂዶ ጠላትን መደምሰስ፣ ረፍት መንሳት እና በአጠቃላይ ጠላትን እስከ መጨረሻው ድረስ ወደ ሲኦል መሸኘት ነው። ይህን በማድረግ ሂደት ውስጥ አስፈላጊውን ሁሉ እናደርጋለን። ሁለተኛው የቀረው ኃይል ወደ ጠላት ባለበት አካባቢ ሂዶ ይህን ታሪካዊ ኃላፊነት መወጣት የሚቸግረው ኃይል ካለ የመጨረሻው ኃላፊነት የሚሆነው አካባቢውን መጠበቅ ነው። በቀጣይም ኢትዮጵያ እንደ መዥገር ላይዋ ላይ የተጣበቀባትን ነቀርሳ ለዘላለም ታስወግደው ዘንድ ህዝቦቿ በተባበረ ክንድ ይህንን ሀገር አፍራሽ ከፋፋይና ዘረኛ ቡድን ሊዋጉት እንደሚገባ ዶክተር ሰማ አጽንኦት ሰጥተዋል። እንግዲህ አይኖርም ነገር ባለጸለ እነሱ ማርፎ እኛ ማንም እነሱ እኛ